20 ዓመት ጌታ አቋርጦ ተጓደኛ ላንደሁት 5 ዓመታት ደግሞ ቀን ለሌሊት ተወቃለሁ መናገር አይቻል ስለዚህ እኔ መናገራችን ግን ጌት እንወዳለን እንኳን በሰላም ለሰኛ ዓመት አደረሰን ረጅም እድሜና ጤና እንመኝላለን ከዳናው እንጂ 55 አምስት አመት የሚል ነበረ ሆነት እኔዳ እኔ ልጅም ስለሆንኩ ስለጌትነት ብዙ መናገር የዛሬ ስጥታችን ጌት 3 ቀን ላሊበላ 3 ቀን አክሱም ሁሉም ወጪ ትራንስፖርት ጨምረን እንድንሸፍን በስታ ፈቃና በደረሰ ዳና ፋሚሊ ቤተሰብ አጠቃላይ የተዘጋጀ ኬክ አለ ጌት ተዘጋጅቶ እንዲቆርስልን ነው ሃፒ በርዝዴ